سلام تنا استلين يتوددات شوف يا برنامج أنت تملكاتك يه بيسام من تو بزيس آت يتزجاج جيميك أربل لات شو يهيوت منج التلفزيون أجل جلوتنا يه يهيوت منج التلفزيون أجل جلوت كGOLDEN OIL MINISTRY قرب متتبابر بوند ماتشين بونجلاو ياريت لهون يتزجاج جيميك أرب يويت جيزينا ماموشافانتا ريفليكشن بدكتور ماموشافانتا يتزجاج جيميك أرب يوهانس وانجيلي مسحف كدوستنات يزن الله شوك أربنال قويتات شوك نياغاراي هون إغزابي راملاك يباركات شو ماشي أقدم باستر وناتان بان السولاي بتلايه كريستيان ونه هنديت نقاري تونا الله هنديت بزوكو تاقل لقلال بملاولاي تككلن يانا قرنا عن السو تقدارو توش لنورو شلالو عند كريستيان تلك ألاف الناس ما هلبن عند راس إني راس أشنا لنا زاسف على لا تلك قدامه جيتان يزن وزابو تعلنا قدمي على كت سران عند عند opportunity لون جل سران لنا ونجر بزر كقالون قدامه ثق أراني وتيت ما ميسكينيو بنيام كنيات يك زي بيرسم نسدد بيشل لنا تقدروا توشوا بزونا شو يعني بس رعلا مسك هاس وستامات عند زي بمنقستم بجنا درجت مستعل نبركو نبزو تقدروا توشالو በዛውስት ግን ትልቁ ኃይል ብዬ ማስበው ለዘላለም ህይወት ያዳነኛ አምላክ ለዚህ ለግዚያዊ ወይ ለትንሽ ግዛዋ ታማኝ እንደሆነ ያመንኩ ሲሄድ ነው እምነቴን ለዚህ ለሚመጣው ዓለም ብቻ ሳይሆን ለዕለት ተዕለት እንቅስቃሴ እምነቴ እንደምሰራ ወይም ስራዬ ጋር ሲሄድ ሌላ ቅልጥፍና ይሄ አራዳነት ምሉት አለ ብዙ ነገር አለ ቀደም ማንስተታለ እና በዛኛው ሳይሆን ያዳነኝ አምላክ ለዘላለም ህይወት ያዳነኝ አምላክ ለምድራዊ ህይወት እንደማያኖረኝ በማመን ያሳለፍኳቸው ዘመናት ብዙ ናቸው አንዴ ተዘለኛል የመንግስት ድርጅት ውስጥ ሆኜ የጥራት ክፍል ኃላፊ ነበርኩና ጥሬቃዎች ማሽነሪዎች ሲገቡ አፕሩቭ አረጋለሁ እና ማረጋገጫ አሰጣለሁና አንድ ድርጅት ብር ይሰጠኛል ለሰጥ ቃል ይገባል ወደ 50000 ዳች ማርክ ነው በወቅቱ ደሞዜ 600 ብር ነው ያኔ ቤት የለኝም 3 በ4 ተከራይቼ ነው ምኖር እና መጣክሱ ደሞ ሱም ሳይድ ነው ተዳራ አልመሰረትኩም ቤት የለህም ምን የለ ብዙ ነገር ልሁዋል ግን በውስጤ እኔ ሼፕ ያደረገኝ ነገር በህይወቴ ካራክተር ምን ነው ነገር አባቴ ትልቅ ቦታ አለ በኔ ህይወት ውስጥ እና ለረጅም አመታት ከ30 አመት በላይ የቤተክርስቲያን ገንዘብ ያጆኖ ቤት ውስጥ የምትወድቀው እያንዳንዱ አሳንተ የኛም ሳንቲም ቢወድቅ የቤተ ክርስቲያን ሊሆን ይችላል ይላል ካዚናው ሲያስገባ ያለው ሁሌ ከስጋት የተነሳ የተኛው ብር ወድቆ ከታየ ከኛ እንኳን ቢወድቅ ይፈራል በቃ ያንን ያያየው ስላደቁ ያ ብር ምንም አይመስለኝም እግዚአብሔር ግን አንድ ቀን ይጎበኝኛል በራሱ መንገድ በራሱ ጊዜ እና ምንድነው እዚህ ጋር እምነት ትልቅ ፓወር አለ በእግዚአብሔር ላይ ያለን እምነት እና እንትኑ ቀደም ተወልደ ማንስቶ ነበር ስሙዝ አይደለም ሜዳው እኔ እንደውም ብዙ ነገር ያየሁት ምንድነው
እውነት እየጠፋ ነው አሁን ሱፐር ማርኬት ገብተን እኮ ወተት ስንገዛ የእውነት ነው የውሸት ይያልን ነው አንድ ሙዚቃ ካሴት ወይ መዝሙር ስንሰማ የሱ ድምጽ ነው የኮምፒውተሩ ነው ስቃዩስ ገብተናል ሪያሊቲ እየጠፋ ነው ይሄ ሳይንስ እና ቴክኖሎጂ ከእድገት ጋር አብሮ የመጣ ነገር አንዱ ምንድነው ይሄ ማስመሰያ ነገሮች በጣም እየበዙ ስለመጡ የተኛው ሪል ነው ወደፊት ምናልባት ካፌውስ የሚያስተናግዱን ሰው ሮቦት ነው ወይስ ሰው ነው ይያልን ልንጠይቁሉ እንችላለን ስለዚህ በዚህ መውስጥ ግን እውነትን ይዛ ስትገኝ አንተ ነህ እብድ የምትባለው እና ከመሰርቅ ሰው ጋር አብረህ ባትሰርቅና ብቻህን አልሰርቅም ብለህ ስትቆም አንተ ነህ ከዛ ሶሳይቲ ከዛ ደረጃ ኖርም ውስጥ ወጥተህ የምትገኘው ይሄን መጋፈጥ አለብን ጻድቅ ለውጥ ነፍሱን አስጨንቆ ነበር ይላል አንደ መጽሐፍ ቅዱስ እና እምነታችን ለዘላለም ህይወት ያዳን ነው የዘላለም ህይወት የሰጠን አምላክ ለምድራዊ ህይወት እንዴት ያንሰናል እና እግዚአብሔር በጊዜው የሚያረጋቸው ብዙ ነገሮች አሉ። ስለዚህ እምነትን አፕላይ ማድረግ ለእያንዳንዱ ውሳኔያችን ለእያንዳንዱ እንትን ሌላ እኔ የምጠቅሰው ምንድነው ተቀጣሪ ሆኜና የራሴ ድርጅት ኖረን ደግሞ ይላያል። ተቀጣሪ ስትሆ የሚወስነው አካል አለቃ ሊሆን ይችላል። ጉቦ ስጥልልህ ይችላል። አንድ ቃስ ሸጥ እንዴት ሆነ ተሰጣለ ያን ነበር። ክርስቲያን ነህ እና ብዙ ፈተናዎች አሉ። እና እኔ ብዙን ሰዓት ብዙን ያለፍኩበት በተለይ በግል ድርጅት ውስጥ ሆኜ ለብቻዬ ለአለቆቼ ሳላሳውቅ የተጋፈጥኩባቸው ጊዜዎች ብዙ ነበሩ። እግዚአብሔር ግን አንዴ ማሳፈሩኝ ያቀ ጉቦ ከልክለን ከኛ ገበያውን ይወስዱና ተመልሰውኛ ጋር ሲመጡ አይቻለሁ። የሄዱበት መንገድ ሳስከዳቸው ሲቀር ማለት ነው። እና እምነት ትልቅ እኔ ትልቅ ኃይል አለው ብዬ አስባለሁ። በመጨረሻም አንድ እንትምለው በዚህ በአስተምሮ ዙራ እንዲህ አይነት አመለካከት እንድኖር ምን አደረገን ባላችሁትም ላይ አንድ ምደግሞ ሁሉንም ድርጊት ተአምራዊ ማድረግ ስራንም ጨምሮ ማለት ነው። እግዚአብሔር ይሰጣሃል እግዚአብሔር እንዲህ ያደርጋል። በጣም እኔ አሁን ስለ ተአምራት ራሱ ምንድነው የምለውን ዲፋይን ማድረግ አለብን ይመስለኛል። እና አሁን ብዙዎቹን እንትዛ ቁጭ ብለ ዶላር ይመጣልሃል ቤት ተጠብቅ ይያለ መድረክ ላይ ሲያስተምር ያየው ተስተማሪ አለ። ቤት ቁጭ ባልና ጠብቅ ኢማጂኔሽን ውስጥ ግባ ፖዚቲቭ ቲንኪንግ ቤተ ክርስቲያን ውስጥ ነው እንዴ አይነሰብከት። እንደዚህ አይነት ስብከቶች ከወጣቶች በተለይ አይምሮ ስራን የማውጣት ነገር ነው ያላቸው። እና ይሄ አስተምሮ ላይ ትልቅ ስራ መሰራት ያለበት ይመስለኛል። እኔ ቀደም ያሬ ጥሩ ሐሳብ አንስተሃል። ይሄ የስራ ላይ የሚኖረን አመለካከት ከደቀ መዝሙርነት ጋር ይገናኛል ወይ የሚለው በጣም ጥሩ ነጥብ ይመስለኛል። አንደኛው እኔ ማምነው ክርስትና አዲስ ባህል ያስጀምራል። ቀደም የተባለው ነው ክፉ ስራ ስንሰራ ነበር አሁን መልካም ስራ ለመስራት ያስፈልገው ምንድነው አዲስ ፍጥረት ከመሆን ዋጋ አስከፈለ ነገር በእነዚህ ሁለት የስራ ልዩነቶች መካከል በመሃል ጣልቃ የገባው በክርስቶስ አዲስ ሆነን መፈጠራችን ያ በእርግጠኝነት ብዙ ነገሮችን ያስተካክላል። አንደኛው የሚያስተካክለው ቀጥታ ኢንስታንቲኒየስ የሆነ ወይም ወዲያው ቅጽበታዊ የሆነ የአይምሮ ለውጥ መታደስ ባይኖር እንኳን ግን አዲስ ጅማሬ ይሰጣል። ይሄንን በግልም ደረጃ ምን ለማመደው ነው ደሞ እንደ አማኞችም እንደ አንድ ማህበረሰብ ይልን ለማመደው የሚገባ ነገር ነው። እኛ እንደ አማኞች አዲስ ባህል የአዲስ ባህል መፍለቂያ ሁሉ መሆን እንደሚገባ ማሰብ ያስፈልጋል። የዛሬ 500 አመት አካባቢ ተአድሶ በቤተክርስቲያን ሲጀመር እነ ማርቲን ሉተር አንዱ የገጠማቸው ትልቁ ፈተና ከዚህ ከስራ ጋር የነበረው በህብረተሰብ ውስጥ የነበረው አመለካከት ነው። በወቅቱ የነበረው እምነት ሰዎችን ሁሉ ከመድራዊ ነገር አይኖቻቸውን አንስተው ወይም በምድር ላይ ያለውና ኃላፊነቶቻቸውን ሁሉ ትተው ሁሉ ነገር ወደ ሰማይ እንዲያስቡ ያደረገ ለዛም ደግሞ ምንም ሌላ ነገር ማድረግ ሳያስፈልጋቸው እዚሁ በትኬቱን እየገዙ እንደሚሄዱ ትምህርት የሚሰጥበት ጊዜ ነበር። እና በዛን ወቅት አንዱ እነ ሉተር በጣም ሆን ብለው ኢንቴንሽናል ሆነው ከሰሩት ስራ አንዱ ስለ ስራ የህብረተሰቡን አስተሳሰብ መቀየር ነው። እና አዲስ በጸጋ ድነናል፣ ጸጋው በእምነት አድኖናል የሚሉ አዲስ አማኞች አዲስ ባህል መፍጠር ችለዋል ስለ ስራ።
ይሄ በአንዳንድ ጸሐፊዎች ተመራማሪዎች ዘንድ የ ኢንዱስትሪያል ሪቮሉሽን የሚባለው የዛ አብዮት መነሻ እንደሆነ ከዛ ማልፎ ደግሞ ካፒታሊዝም የሚባለው የነጻ ገበያ ስርዓት ተብሎ ዓለም ሁሉ የሚጠቀመው ስርዓት መነሻ ተደርጎ ይታሰባል። እና በእኛ ህይወት በግላችን ህይወት እንደ ጌታ ተከታዮች ስራን የምንቀበልበት የምናስተናግድበትና የምንኖርበት መንገድ የተለየ ሊሆን ይገባል። ቅድም ካነሳናቸው መርሆች መሰረታዊ መርሆች አንጻር ኃላፊነት ነው እግዚአብሔር የሰጠነው አምልኮ ነው የሚሉት እነዚህ ነገሮች በህይወታችን ስንኖራቸው በርግጥ ጌታን መከተላችንን የሚያሳዩ ናቸው። እንደ ደግሞ እንደ ማህበር ደግሞ ምንፈጥረው ባህል አለ። በእንደዚህ አይነት አስተሳሰብ የተቀየሩ ሰዎች የሚፈጥሩት አዲስ ባህል አለ። ይሄ በአውሮፓ ሆኗል፣ በአሜሪካ ሆኗል። በእኛ ሀገር ይሄ ሆነ በሚያሳዝን ሁኔታ በተለይ በእኛ በወንጌላውያን አማኞች ዘንድ ይህ በተለየ ሁኔታ አዲስ የሥራ ባህል የፈጠርንበት መንገድ የለም። እንዲያውም በቅድም ተወልደ እንዳለው መጀመሪያ በነባሮቹ ወንጌላውያን አማኞች ዘንድ ያለው አስተሳሰብ ምንድነው? የመናኝ አስተሳሰብ። በቃ ይሄን እዚህ ያለው ነገር ሁሉ እንተዋዋለን፣ የሚቀር ነው፣ ከኛ ጋር ጉዳይ የለውም፣ ስለምንኖርበት ብቻ ነው እንደው ሲነካን እንነካዋለን እንጂ መነካካትም የለብንም የሚል አስተሳሰብ ነው ያለው። ከዚህ የተነሳ በአብዛኛው በተለይ በቆዩት ዘንድ ያለው አመለካከት ከብዙ ነገሮች ተገለን እንድንኖር ያለንንም መጽሐፍ ቅዱሳዊ የሆነውን እንኳን ጤናማ አስተሳሰብ ወደ ሌሎች በስራ ረገድ በተለይ እንዳናቀርብ ትልቅ እንቅፋት ሆኖ የቆየ ይመስለኛል። እና ሰዎች ከብዙ ነገር ራሳቸውን የሚያገሉበት መንግስት መስሪያ ቤት የሚሰራ ሰው እንኳን በቃ ያቺን ቦታ ለመዋያ እና እንጀራ ለማግኛ የሚነግድም እንደዛው ካልሆነ በስተቀር በዚህ ውስጥ እግዚአብሔርን ወክላለሁ፣ እግዚአብሔርን አገለግላለሁ፣ አመልከዋለሁ የሚል አስተሳሰብ እንዳልነበረ እናያለን። በሂደት ግን ከዚህ ደግሞ ለመውጣት ብዙ ጊዜ እንግዲህ አንድ ጽንፍ ላይ አንድ አስተሳሰብ ሲኖር ብዙ ጊዜ ሰው ምንድን ነው ዝንባሌው ሄዶ ሌላኛውን ጥግ ይገጫል። እና አሁን ደግሞ ያ ነው እየተፈጠረ ያለው። አሁን ያለው ምንድን ነው ኮምፕሊትሊ ደግሞ ስራን እንደ መንገድ በቃ እንደ መንገድ እንደ እግዚአብሔር ማብለኪያ ሳይሆን ለብልጽግናም ይሁን ለዝናም ይሁን ለምንም ይሁን እንደ መንገድ የማየት ነገር አለ። በዚህ ውስጥ እንግዲህ ጤናማ ያልሆኑ አስተሳሰቦች ይፈጠራሉ። ቅድም ወንድሜ ጌታሁን በጣም ጥሩ ነገር አንስቷል። ለምሳሌ አሁን ያለው ምንድን ነው ቅጽበታዊ በረከት ማግኘት ኢንስታንት የሆነ ነገር ይመጣል። ቢጸለይ ከተጸለየልህ ትንቢት ከተነገረልህ ያን በረከት ታገኘዋለህ የሚል አስተሳሰብ አለ። እኔ አንድ ነገር አምናለሁ፣ ደግሞ እግዚአብሔር በምድራችን ላይ እያሳየ ነው ብዬ አስባለሁ። ይህንን በደንብ በቅርብ እንድናየው እያደረገ ነው። ለምሳሌ አይታችኋል፣ አሁን በከተማችን ያሉ ኮንስትራክሽን ስራዎች የባቡሩንም የመንገዱንም ብታዩ አብዛኞቹ የሚሰሩት በቻይኒዞች እና መቼም ቻይናውያን አንዱ የማይታሙበት ነገር ቢኖር እንግዲህ ሃይማኖተኝነታቸው ነው። አገሩ በአብዛኛው ህዝብ እግዚአብሔርን የለም ብሎ የሚያስብ እና የሚያምን ህዝብ ነው። ግን ደግሞ በስራ በጣም የሚያምኑ በትጋት በጣም የሚያምኑ ሰዎች ናቸው። እና በአይናችን ፊት በጥቂት አመታት ውስጥ በትጋት እንዴት አንድ ከተማ ሊቀየር እንደሚችል መሰረተ ልማቱ እንዴት መቀየር እንደሚችል አሳይተውናል። ስራን በጣም በትጋትና በቅልጥፍና መስራት እንደሚቻል አሳይተውናል። ትጋትን አሳይተውናል። ሃርድ ወርክ የሚባለውን አሳይተውናል። እግዚአብሔር እኔ አምናለሁ ፀሐይንና ዝናብን ለጻድቁም ለኃጢአተኛውም የሚሰጥ አምላክ ለሰውም የልፋቱንና ድካሙን ጉልበቱን ውጤት አይከለክለው። የቻይናን ዛሬ እንደዚህ መበልጸግ መቼም ከእምነታቸው ጋር ጌታን በጣም ተከትለው ነው አምልከውት ነው ብለን ማያያዝ አንችልም። ግን በጣም የሚተጋ ስራን በጣም የሚያከብር ህዝብ እንደሆነ እዚሁ በቅርባችንም እያየን ያለ ነው። የእኛን እንኳን የስራ ባህል በተወሰነ መልኩ እየለወጡት እንደሆነ እያየን ያለ ነው። ስለዚህ ምንድነው ይሄ ከሌላው ከዚህ ከሴኩላር ነው ዓለማዊ ነው ብለን ካሰብነው ዓለም
راساتين نتلني من ناس يمناي بتأسساسه مقرات على بات ليلان يوم مسافر مو مهزل لبنان قدم ده تبعله بتعمرات بس الوقت عندك أن كونفرنس تدرجو كزاري جمرو تبارك الله شو سلة تبعلن هذا اللي من باركه عند principle على مرحلة بقى يا مرحلة عنده من دينه تقات لسه تقات يخبر هالطول بقى بتقات هم يعني ياتشوا بركته شو تيتوشالو زاوية رين ما يكلكلو يقديك عماني سلوهنا بتشاير لكن سلا لفانا سلا دكتور يعني دكامو وتيت يساتوال هاي نازنا بني يساتو عملا كنا إيهنن ما سبب ما لبن سلازي بتعم ميزاناوي هنا أستس حسب منور على بات كدم سنة ورانا برا لما سالي عندنا وبهالوش لاي يسرع قطع بتعم جنوس أو جرفت لرفت جزيات بتعلى عندنا وش قدر مو كرفت ودرفت ميكيل بتعلى بتعم ميزاناوي هنا سران زيارة لما أكبر يمكن تكمل بتعلى هنا عصبا بعقبه من قبل بات كمان ناني أستس حسب يمن وتعبت بليل أبو كل دمو عقارة جوتشن تعمرات وزت دمو مسرة تدرجن لما كبر يا بتشا نلا لما بلس أجي بتشا سرعني من ناس بتم أساسا أنا ما عندنا هنا ما يدي نور بنا لذي بتعم تروي هون أصابو تشين كده ما شر عشرة على بتلي مزاف كده سالب ميزانة وينت ميلونا قرت نشي من تنو يالني على لو ب من ناجين يتميلوا حساب بسرعة من المعارك اليوم تصوصون دونا كثماني أصوص ببيتين بورت المزمور وش لاي بي ميوتو كاسيش بيانس عند مارانا تنبت المزمور أطفا من برنا بسان زبير برو كريستيان إيه متر بقى مرورا أني إيتاو إيتولونا يميل ملك تنبرو نعم كثماني أصوص ودي دمو يالونا حساب ستمر ناتمتا ربنا تنش كوي ناتمتا كواركن اليوم يانيوم بيكارشو يمكن أن تستساسا سو كمن ودمن يزللو كبادونا كدهنت ودم ماترياليزم نون يزللو سران قد أولادتون مغزيال نكا سنو هون إيان يللو سران براسو اغزابير قدم ياريدم تاكسو تالو بكرسوس اندقان اغزابير يكن لسنكو بجمع راو سرالي من لسن نويلان أس قدم اغزابير is a designer يعني عندنا سو ديزاين سيارك سرعة سبونو ديزاين ميارك وبرا سوون كفترنا إيه إني نسرة سوون كمفترو بفيت مني سرعة لبرو سبون سوون نفترنا إيه نندموي سرعة هيوان سو بتشون إنك أول لزند ملكا ما يدل على جبو سووش ندمينا لقى قال لي إيه نتركم بتش سو بتشون مون يلا بتمي هيوان نسي أسب إخزابير يهون السفرة ما جبر سرعة يسفر لقى تنبر إيه نندت سرعة ندت سرعة فنفترات. سو يا بجزابي اللي عندنا كم سرعة وبعيد لمن هذا ما ندمي السرعة يا سبعة. إيه ده مو بس أقوله. عاون الناس بي تمارك تشاتشلم بيجي بيتاجوا إذا كم تطبط ومبري ميو تلفزيون everything كم سرعة وبعيد يهون سوش كل جبرو أسبوع. لمن هذا ما النسرعة. عن ماكينة وشين تويوتا كمباني بتوصل قانة ماكينة عمرت. لمسكيم يهون ماكينة سرعة. بسولك دمو انجيني قطع مدلتال ايه سو قطرو يوسنا قلبتو قمو ديزاين سيتا دمو ايه تندراك قدمو مكينة دمو يلا اين تويوتا دمو باسيون قلو بچا يان ناندو حساب سيمت الله جو دمنا لهم اينور سيبال كزا تنسو ديزاين تراك سو هم نجال نيان نو بسرا على مسراتي عطانو يتفتر ندلتنا لهم عطان تيتو مرحف ولتلاي بتسكاندن سلسكاي ناكر ناكي تايسوس كريستوس راسون يسطبط وانا علاما سيناكر مركامون سرا لمسرات يميقنا حز غنزب يميون حز بيفلغان مكنياتوم اغزابير از بروجكت عنه مندنو ملكامنتم بزي متر يماباسات علاما له شيطان دمو بروجكت عنه كفاتن بزي متر سو اغزا يململلالو ما تولتو سرا الملكام سرع يمي سرطن بمولو اكزابير ريوارد يمي عرقبت مكيات الملكام سرع افلاك انها سابي اكزابير سبنانو سيد عندامو بكفاتي تمولو سووجن ياسمار عند كريستيان مندنو يعني لنو يتفلت ارنبت نوبلي هنا كمبلات يالفة علامة ناسرع لن بمن سرع تشوف في اللوش بيان ناندو نقر كينيا لالفة علامة
የሚሆን ስራ መስራት እንችላለን። አሁን ስትመለከቱ በተለይ ስኬታማ የሆናችሁ ስትሄዱ በስራችሁ ላይ የሚገርማችሁ ስለመብላት ማሰብ ታቆማላችሁ። ስለሌላ ሰው ማሰብ ትጀምራላችሁ። ትልቅ ካምፓኒ የሚከፍቱ ሰዎች በቂ ገንዘብ ስላልሰበሰቡ አይደለም። መስራት ራሱ፣ ችግሮችን መፍታት ራሱ፣ ኑሮን ማቅለል ራሱ፣ እነዚህ ተልኮ ፓሽን ነው የሚሆኑት። እና አንድ በጣም ባለጠጋ ሰው ኢትዮጵያ ውስጥ አንድ ሁለት ሳምንት አብረን ወጭ ነበርንና ስነግረው ስለ ስራ ባህሉ በጣም ይገርመኛል፣ የሚያስደንቅ ነውና ምን አለኝ፣ እግዚአብሔር ሰውን ሲፈጥረው የማምረት አቅሙን አልገደበውም። በጣም ሊያመርት እንደሚችል አድርጎ ፈጥሮታል። ኮንሱም የማረግ አቅሙን ግን ገድቦታል። የፈለጋችሁትን ያክል ብታመርቱ የምትበሉት የምትጠቀሙበት መጠን እና አሁን ያለ ካምፓኒው ስንት መኪና እንዳለኝ አላቀማል፣ ግን ከአንድ መኪና በላይ በቀን አነዳማል። ሁለት መኪና ውስጥ መሆን አልችልም በአንድ ጊዜ። ኮንሱም የምናረግበትን አቅሙን ምክንያቱም እግዚአብሔር አላማ ሁሉ ጊዜ ያንን ሰው ሲፈጥር ከሱ ለበለጠ አላማ እንዲኖር ነው የሚፈጥረው። አብርሃምን ባርካለሁ፣ ግን ደግሞ ለበረከትም ደግሞ አደርጋለሁ። የሚገርማቸው ካንተ የተነሳ የሚል ብዙ ጊዜ አለ። ካንተ የተነሳ ወይ ይረገማል ወይ ካንተ የተነሳ ወይም ይባረካል። እግዚአብሔር ከኛ የተነሳ ሊባርካቸው የሚያስባቸው ብዙ ህዝቦች አለ። የኛን ፈጠራ፣ የኛን ትጋት፣ የኛን ስራ ሊጠቀምበት ይችላል። ለምሳሌ የብዙ ፈርኒቸር ማምረቻ ፋብሪካዎች ኢትዮጵያ ውስጥ ሳይፈጠሩ አታስተውስ እንደሆነ የቀድሞ አንድ ፈርኒቸር የሚያመርት ካምፓኒ ሞዝቮልድ የሚባለው ሞዝቮልድ የሚባሉት ሰውዬ እግዚአብሔር ሰው ናቸው። ከፈርኒቸር ጋር የተያያዘ ስራ የላቸው። ስራቸው ትልቅ ሺፒንግ ላይንስ ናቸው ያላቸው፣ ኖርዌጃ ነው ያላቸው። ምንድን ነው ግን የሚያደርጉት? ወንጌል ባልገባባቸው ቦታ ላይ ሄደው ቢዝነስ ይከፍታሉ። እና ቢዝነስ ይከፍቱና ቢዝነሳቸው የእግዚአብሔር ሰዎች እንዲመጡ ስራ እንዲሰሩ ማድረግ። ይህንንም ኢትዮጵያ ውስጥም ያለውን ፈርኒቸር ቢዝነስ ሲከፍቱት ለዚህ አላማ ይላል የጀመሩት። እና የሚያስገርመው ቢሊግራም ለመስበክ ኢትዮጵያ ለመምጣት በ50ዎቹ መስለኛል ሲጠይቁ ተከለከሉ። በንጉሱ አይሆንም ተባሉ። እና ሰውየው ተሰናብቶ እየወጣ እሳቸው ወደ ንጉሱ ሲገቡ ያገኛቸው፣ ምንድን ነው የፈለግከው ሲባል፣ አይ እንደዚህ ክሩሴድ ልናደርግ ፈልገን ተከለከልናል። እና እሳቸው ግድ የለም አትሄድ፣ እኔ ያናግራቸዋለሁ። በሚቀጥለው ቀን ተፈቀደ። እና በእሳቸው ቢዝነስ አማካኝነት በጣም ብዙ ሰው ወደ እግዚአብሔር መንግስት መጥቷል። ሰው ስራዎቻችን የኛን ብቻ ዳቦ የኛን ብቻ እንጀራ የመግዣ ብቻ አይደለም። እግዚአብሔር ሲፈጥረን በጣም ትልቅ ነገር ነው። ለዚህ ነው ኢኮኖሚስቶች በአንድ ወቅት ላይ በቃ ሰው ሲበዛ ሪሶርስ ሲያድቃል ከዛ እንባላለን ብሎ የተነበዩበት ነበር። ግን የሚገርማችሁ ድሮ ያልነበሩ ሪሶርሶች አሁን እየበጡ ነው። ኢንፎርሜሽንን እኮ አንድ ወቅት ሪሶርስ ነው ብሎ የሚያስብ አልነበረ። አሁን እኮ ምንም ሳይኖራችሁ ኢንፎርሜሽን በመሸጥ ብቻ ሚሊዮነር ሊኮን የሚችልበት አለ። እግዚአብሔር ከሰው አእምሮ ውስጥ የሚያፈልቃቸው የሚያመጣቸው በጣም የሚያስደንቁ ነገሮች አሉ። ምድርን ለመለወጥ መልካም ነገርም ለማድረግ ተፈጥሮን ከመንከባከብ አንጻር እና ሰው ባላደራ ነው። ቅድም እንደተባለው በመስራት የምንለውጣቸው ነገሮች አሉ። የእኛን ስራ ስንጀምር ባለቤት የምንሰራው መጀመሪያ አካባቢ እንንገዳገድ ነበረ። እና የሚገርመው አሁን ከ60 በላይ የሚሆኑ ሰራተኞች አሉ። የታዝም የእኛ ብቻ መሆኑ ቀርቷል። ያ ድርጅት 60 ሰዎችን ያኖራል። 60 ሰዎችን በአምስት ብታባዘው ሀውስ ሆልድ የሚባለው እንደዛ የትና ኢምፓክቱን የት ላይ እንደሚያቆም። ስለዚህ እግዚአብሔር ከአቅማችን በላይ የሆነ ማለት ከኛ ፍላጎት በላይ የሆነ ጸጋን በእያንዳንዳችን አስገብቷል። ሌላ በዚህ መካከል ማነሳው ቅባት ሲባል ሁል ጊዜ የምናስበው ለስብከትና ለዝማሬ እንደሆነ ነው። ዘጸአት ምዕራፍ 31 ግን ባስሌልን እግዚአብሔር ሲቀባው የወርቅ ዕቃ እንዲሰራ፣ የብር ዕቃ እንዲሰራ፣ እንቁን እንዲሰራ፣ እንጨት ስራ እንዲሰራ ነበር የቀባውና ይሄ ማለት ድንገት ለቀለም ኬሚስት ለመሆን ለተለያዩ ስራዎች ቅባት ያስፈልግ ይሆን? አቲንክ ያስፈልጋል ብዬ አስባለሁ። ቅባት ምንለው ኃይል እንደሚባል ነው። ኃይል ደግሞ አንድን ነገር ለማድረግ ብቃት ማለት ነው። ሰው እግዚአብሔር ሁሉ ጊዜ ኃይልን ሲሰጥ ተሰሰረ ስምንት ያክፈል ላይ ፓወር ስለ ኃይል ስንማር ምን ተነበየ ይባላል? ኢዝ ዘ አቢሊቲ ቱ ዱ ሳምቲንግ። ሰው እግዚአብሔር ቅባት ማለት እኮ ኢኔብል ቱ ዱ ሳምቲንግ ማለት ነው።
ስለዚህ ስራችን እንድንሰራ ጥሩ አካውንታንት እንድንሆን ጥሩ ሎየር እንድንሆን እግዚአብሔር ይቀበል። ባይ ዘ ዌይ አንዱ ቀባት ንግስና ነበር። ንግስና ደግሞ ህዝብ አስተዳደር ነበር ማለት ኢኮኖሚ የግብርና ጉዳይ ይመለከታቸዋል፣ የሴኩሪቲ ጉዳይ ይመለከታቸዋል። እግዚአብሔር ለዛ ስራ ሰው ይቀባ ነበር። አርሚውስ እግዚአብሔር ሰው ይቀባ ነበር። እና ቀባት እንኳን ምንለው አሁን ቤተክርስቲያን ተርክብስ ብቻ ይቀራው ነገር እግዚአብሔር ለሌሎችም ሰዎች የሚሰጥ የነበረበት ነውና አይ ቲንክ እንደ ክርስቲያን አመለካከታችን we are here to make a difference ለውጥ ለማምጣት ተጠራናል። እግዚአብሔር የሰማይ ወፎችን ያበላል። የኔ ማባ ስለማብላት አይደለም አሁን ምናወራው፣ ከዛ ለበለጠ ነገር ግን እግዚአብሔር ይተቀበልን ይችላል የሚል እምነት ማስቀመጥ ነው። እንግዲህ እዚጋ አንተ ፖይንት ለመጨመር ነው። ብዙ ጊዜ እግዚአብሔር መና ያዘንብም ቁጫ እንበል ተብሎ ይታሰባል። መና ራሱ ስራ ይጠይቃል። መልቀም ሰዎች ሁሉ ሄደው ይለቅማሉ። መልቀም ብቻ አይደለም የሚጠይቀው አለቃቀሙም ይወሰናል። አለቃቀሙ በቀን አሁን በሌሎቹ 6 ቀን አትቀድም ያልነሳነው አለ 6 ቀን ሰራለስ በ7ኛው ቀን ታርፋለህ የሚለው እና እግዚአብሔር ሰዎች ትእዛዙን ማክበራቸውን ለመቆጣጠር ከምግብ ጋር ነው ትእዛዙን ያገናኘው። ልክ ብሉይ ኪዳን ማለት ዘፍጥረት ላይ ምዕራፍ 1 ላይ እንዳለው አዳምና ሔዋንን ከአንድ ዛፍ ጋር ከመብላትና ካለመብላት ጋር የሱን ያከብሩና ያከብሩ እንደሆነ እንዳስቀመጠው እዚህ ጋርም ደግሞ እስራኤላውያን ሲጀምር ከመብል ጋር አገናኝቶ በየዕለቱ ለስድስቱ ቀን የየዕለት የሚበቃ ብቻ ተሰበስባላችሁ፣ በሰባተኛው ቀን ግን ሰንበት ስለሆነ በመዋዜማው ላይ ሁለት ጥፍ ተሰበስባላችሁ። ለዚህ ነው አርብ ከባድ የሚሆነው። እና ህዝቡን ስታዩት ያው ምግብ ነውና ምግብ ጉዳይ ያሳስባል። ከምድረበዳ ወደ ምድረበዳ እየሄደ ነው፣ ገና እየተጓዘ ያለ ነው። ስለዚህ ማን ያቃል ሚል የራሱን አስተሳሰብ ጨምሮ በመጀመሪያ 6 ቀናት በሰራቸው ስራዎች ላይ ፈጠረው ስተት ራሱ የሚሸት መና ወደ መሆን ደርሷል። አንዳንድ ነገሮች ከእግዚአብሔር ቃል አንጻር ስናይ ዝም ብሎ የተፈጸመው ነገር መፈጸሙ ብቻ አይደለም፣ አፈጻጸሙም ለእግዚአብሔር ትልቅ ክብር አለው። ስለዚህ አሁን ስራ ይሰጠናል፣ እንሰራለን። ስራ ስንሰራ ግን እንዴት እንድንሰራ እግዚአብሔር ደግሞ ራሱ አዞናል። ስራ እንድንሰራ ብቻ አይደለም ያዘዘን፣ እንዴት እንድንሰራ ማዞናል። ለእግዚአብሔር ክብር የሚሆን ታማኝነት ያለበት ጽድቅ ያለበት ዋናው ነገር እግዚአብሔር መክበሩን ማረጋገጥ ነው የመጀመሪያው ነገር። ለምሳሌ ሲድራቅ ሚሳቅ አብደናጎም ወደ እሳት ሲገቡ ንጉሱን ያሉት ነገር ባያድነንም እንኳን ያሉት አሁን እግዚአብሔር ስለሚባርከኝ ስለማይባርከኝ ስጥና ይሰጣል፣ 10 ብር ስጥና በቃ በትር ምንድነው ስጡ ይሰጣችኋል የሚለው ጥቅስ ነው። ለምኑ ይሰጣችኋል ስጡ ይሰጣችኋል ይባላል። ያንንም ፕሮሚስ አድርጎ ሰው የተነቀነቀ መስፈሪያ የተጠቀጠቀ ምናምን የሚለው ነገር በጣም ጎልቶ ይታያል። ኢቭን ክርስቶስ ስለኛ ሞቷል ድሃ ሆኗል እኛ እንድንበለጽግ ተብሎም ጳውሎስ ካለበት አስተሳሰብ ውጪ ሆኖ ይለጠጣል። የምንወዳቸውን ጥቅሶች መዘን የራሳችንን አካሄድ መሄድ ነው አንዱ አደጋ። ስለዚህ ከእግዚአብሔር የሆነው አካሄድ ምንድን ነው? መናም እንኳን በጣም ሲምፕሊ ተቀምጠን የምናገኘው ነው ተብሎ ለሚታሰብ ነገር ምሳሌ የሚሆነው እንኳን ስራ ይጠይቃል። ኢቭን ያሰራር ፕሪንሲፕልን እንድንከተል ያስገድዳል። እኔ ቀደም ፓስተር ዮናታን ሲያነሳ ስለ አንድ ምሳሌ ይታወሰኝ ነበር። አንድ ሰው በቅርብ ያጫወተኝ እንግዲህ ምንድነው እንደ ይሄ የስራ ሐሳብ እንግዲህ በጣም ሰፊ ሐሳብ ነው፣ ብዙ ነገሮችን የሚነካካ ሐሳብ ነው። አሳድገን ስናየው የአንድ ሀገርን እድገት፣ የኢኮኖሚ ሁኔታ፣ ማህበራዊውን ህይወት እነዚህን ሁሉ የሚነካ ነገር ነው እና በተለይ በዚህ ባደጉት ሀገሮች ዘንድ አንዱ የምናየው ባህል ምንድን ነው? የዚህ የሃርድ ወርክ ትጋት በጣም የሚበረታታ ነገር ነው፣ ብድራት ያለው ነገር ነው። ለዛ የሚሆን ሲስተም ያንን በደንብ የሚያሳልጥ ሲስተም ሆኖ እንደተዋቀረ እናገኘዋለን። እና ይሄ ሰው ሲያጫውተኝ ምን አለ፣ አንድ ሰው እንደዚህ አለ። ወንድሙ እንደነገረው ነው የሚነግረኝ። እና በዓለም ላይ 3 አይነት ሰዎች ነው ያሉት አለ። አንደኛው በጣም ጥቂቱ very few at the top ያሉት ሰዎች እሴት ፈጣሪዎች ናቸው፣ ወይም they create values አለ። ከዛ ከነሱ በታች ደግሞ ያለው ሰው እነዚህን እሴቶች ተቀብሎ እነዚህን ቫሊዩስ ይሸጣል። they sell values ይላል። አብዛኛው ሰው ደግሞ እነዚህን እሴቶች ይገዛል። consumer so value creators sellers አሉ፣
consumers አሉ። እና ማን አሁን ወደ ላይ ጻጫፍ ላይ የምናገኛቸው ሰዎች ምን አይነት ሰዎች ናቸው ያን እንደሆነ በጣም የሚተጉ የሚሰሩ የሚፈጥሩ ናቸው። ዛሬ ጆቻችን ላይ የገቡ እኛ ምን ገዛቸው ኮንሱም የምናደርጋቸው ብዙ ውጤቶች ፕሮዳክት ከነዛ ሰዎች የፈጠሩና አንዳንዶቹ እንዲያውም እስከምን ደርሰዋል እኛ እንደሚያስፈልገን የማናቃቸው ነገሮች ሁሉ ፈጥረውልን ያስፈልጋቸዋል ብለው አሳምነውን እየሸጡልን ነው ያሉት። እስከዚህ ደረጃ ይከዳል ሊሚትለስ ነው ወሰን የለውም ቀደም ከሰው አይምሮ የሚወጣው ነገር እና የሚፈጠረው ነገር ወሰን የለውም በጣም ብዙ ገደብ የለሽ ነገር ውስጥ ነው እንደውና እስከዚህ ድረስ ነው ማሰብ ያለብን እኛ እንደ ክርስቲያኖች እና በዚህ ውስጥ አሁን መብል ስለ ስራን እንደ እንጀራ ማየት እንዴት በጣም ያነሰ አስተሳሰብ እንደሆነ ማየት ይችላል። በጣም ሰው ሊገባበት ከሚችለው ነገር አንጻር ስናየው አገብቶን ካሳየን ነገር አንጻር ስናየው በጣም በጣም የወረደ ነገር ነው እንጂ ስራን በእንጀራ ገድቦ ማየት ለመብል ገድቦ ማየት ይሄ አንዱ በባህላችን ውስጥ በጣም የሰረጸ አስተሳሰብ ይመስለኛል ራሱ ሲያመ ከያቱን ከቋንቋዎቻችን ጋር እኮ ባህሉ ማስተሳሰቡ አብሮ ነው የሚንጸባረቀው። ስለዚህ ይሄንን ቋንቋው ራሱ መቀየር አለበት ለእንጀራ ነው የምንኖረው እቺን እንጀራማ አያሳጣኝም የሚለው አስተሳሰብ መቅረት አለበት። ከእንጀራ በላይ ነው የምንሰራው ለዚህ መቅደም ተወደ ሲጠቅስ እንዳለው በኤፌሶን ላይ የሚሰርቅ ከእንግዲህ ወዲህ አይስረቅ ልቁንም ለሌላው የሚያካፍለው ቢኖረው በገዛ እጆቹ ይድካም የሚለውና በቃ ይሄንን ቁጭ ብለን መጠየቅ አለብን። ቤት ነው እግዚአብሔር የሚከብረው በእጦታችን በፈጠራ በማጣታችን በልመናችን በዚህ ነው እግዚአብሔር የሚከብረው ወይስ ደግሞ በሰጠን ነገሮች ተጠቅመን በመንፈጥራቸውና በመናመርታቸው ነገሮች ነው እግዚአብሔር የሚከብረው? ትራቴ ከህይወት ሻላ Antoy Nora Lamet Valege Nafs Te Ganyale Kamal Kamne Te Ta Te Gvatale Manwet Goyauka Yes, girl, I had a dream that I
ميغر منو بزوجو ونجيلات هون ماتيوس سنجمر يجي تاچنن هيوت زلالة ماوينتون كسارغو بيناغرانم جن ك بسو ماننتو زرغندون قوترولن نو يميجمرو زرغندون قوترولن كدنجل سيولد اسايتون حسان هونو ببرت سيولد كذا قص يالا سيادغنا ሙሉ ክብሩን ከሳርጎ ነው የሚነገረና የኢየሱስን ህይወት ከልደቱ አካባቢ ነው የሚጀምረው ሉቃስም ትንሽ ደሞ የዘርግንዱን ይነገረናና የኢየሱስ ክርስቶስን ህይወት እና ማንነት ከሰው ሆኖ ከመወለዱ ነው የሚጀምርልን በማርቆስ ወንጌልም ስናገኝ ትንሽ ይሄ ይነገረናና ሰው ሆኖ ስለመምጣቱ እና ዮሐንስ እንዴት ስለርሱ እንደመሰከረ ነው የሚነገረን ዮሐንስ ወንጌላዊው የኢየሱስን ህይወት ከመወለዱ በፊት ልንገራችሁ ምን ነው የሚመስለኝ ከበረት በፊት በበረት ከመወለዱ በፊት በድንግል ከመጸነሱ በፊት ሰው ሆኖ ከመምጣቱ በፊት ከአገልግሎቱ አይጀምርም ከድንግልና ውልደቱ አይጀምርም ከዘር ሐረጉ አይጀምርም ገና ሰውም ሳይኖር ዘር ሐረግም ሳይጀመር ፍጥረት ዓለምም ሳይፈጠር ገና ከጥንት ከመጀመሪያው ነው የሚያስጀምረው ኢየሱስ ክርስቶስ ዘላለማዊ ነው ጅማሬ የለውም በመጀመሪያው ቃል ነበር በይሁዳ መጽሐፍ እንደሚነገረን ማለት ነው ቁጥር 25 ላይ እርሱ ከዘላለም ሁሉ በፊት ነበር ይላል ከገና ከዘላለም ሁሉ በፊት ኢየሱስ ክርስቶስ ነበር ዘላለማዊ ነው ጌታችን ኢየሱስ በዮሐንስ ወንጌል በዚሁ ወንጌል ምዕራፍ 17 ቁጥር 5 ላይ ሲጸልይ ምን ብሎ ጸለየ አባት ሆይ ዓለም ሳይፈጠር ሳይጀመር በፊት ማለት ነው ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አክብረኝ ይለዋ ዓለም ሳይፈጠር በፊት በነበረኝ ክብር ስለዚህ ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር ዓለም ሳይጀመር በመጀመሪያው በሙሉ ክብር ከእግዚአብሔር ጋር ነበረ በስጋ ተወለደ ሰው ሆነ እንጂ አልተፈጠረም ሰው ሆነ እንጂ አልተጀመረም ለዚህ ነው ምዕራፍ 1 ቁጥር 3 ላይ ስትመለከቱ ለምሳሌ ሁሉ በርሱ ሆነ የሚለው ሁላችንና ቃልን እንቃል ሁሉ በርሱ ሆነ ከሆነውም አንዳችስ እንኳን ያለርሱ አልሆነም ሲል አሁን ዝም ብለው ስለሚሆኑ ነገሮች አይሆንም የሚናገረው ዮሐንስ ከዛ ባለፈ ነው የሚናገረው ስለ ፍጥረት ነው የሚናገረው ስለ አፈጣጠር ነው የሚናገረው እና ምንድነው የሚለው ሁሉ በርሱ ተፈጠረ ይላል ሁሉ በማን በክርስቶስ በኋላ እንደምናየው ሁሉ በክርስቶስ ተፈጠረ ይልና ከተፈጠረውም ሁሉ ያለርሱ የተፈጠረ የለም ነው ለምን እንደው ከተፈጠረው ሁሉ ያለው ሁሉ በርሱ ተፈጠረ ነው ያለርሱ የተፈጠረ የለም ለምን እንደ ያለው በመሃል ከተፈጠረው ነገር ሁሉ ያለው ለምን እንደው ያላችሁ እንደሆነ ያልተፈጠረ ስላለ ነው ያልተፈጠረ ነገር አለ ሳይፈጠር የኖር አለ ሁሉ ሲፈጠር ነው የኖረው ግን ሳይፈጠር የኖር አለ ለምሳሌ በቃ ፍጥረት ዓለሙ ያልነበረበት ጊዜ አለ ወደ ኋላ ስንመለስ ዘላለማዊ አይደለም ሳይፈጠር የነበረበት ጊዜ አለ ምንም የለም ነበር ባዶ ነበር ከዛ በመጀመሪያው ሆኑ በመጀመሪያ እግዚአብሔር ሲፈጥር ተፈጠሩ የተፈጠረው ምን አየው ነገር በሙሉ በመጀመሪያው የጀመረ ነው ከተፈጠረ ሁሉ ያለርሱ የተፈጠረ የለም ሲል ያልተፈጠረ ግን ለዘላለም የሚኖር አለ ስለ ክርስቶስ ይናገርማል ከተፈጠረ ነገር ሁሉ ያለርሱ የተፈጠረ የለም ያልተፈጠረ ለዘላለም የኖር ሰው ሆኖ ተወልዷል ግን ያልተፈጠረ ዘላለማዊ የሆነ ጅማሬ የሌለው ኢየሱስ ክርስቶስን ሲያመለክት ማለት ነው ይሄ ባለፈው ጊዜ ማይተነዋል ጌታችን ኢየሱስ ክርስቶስ እንደተናገረው በዮሐንስ ወንጌል ምዕራፍ 5 ላይ አብርሃም ከመወለዱ በፊት ነኝ እኔ ነኝ ብሎ እንደተናገረው ማለት ማን ነው ይሄ ኢየሱስ ክርስቶስ ሙሉ ክብሩ የሚያድነን ምኑን ስናምነው ነው የሚያድነን ዘላለማዊነቱን ስናምን ነው አሪዮስ የሚባል የኑፋቄ አስተማሪ ተነስተው ነበር በቤተክርስቲያን የመጀመሪያው ቤተክርስቲያን ላይ ሁለተኛው መቶ ክፍለ ዘመን እንደዚህ አከባቢ ተነስተው በክርስቶስ ማንነት ላይ ነው የተነሳውና የአሪዮስ አንዱ ዋና አስተሳሰቡ የነበረው ምንድነው ወልድ ነው አንዱ አስተሳሰቡ ወልድ ያልነበረበት ጊዜ ነበር ብሎ ነው የሚያስተምረው ወልድ ያልነበረበት ጊዜ ነበር አንድ ቦታ ላይ ከፍጥረት በፊት ተጀምሯል
ብሎ ነበር የሚያስተምረው አሪዮስ ለዚህ ነው በቤተክርስቲያን የተወገዘው ውግዝ ከም አሪዮስ የምንልበት ምክንያት ስለተወገዘ ነው በቤተክርስቲያን አሪዮስ የተወገዘበት ምክንያት ወልድ የሆነ ቦታ ላይ ነው የተጀመረው የሆነ ቦታ ላይ ነው የተፈጠረው ከዛ በኋላ ሌሎችን ፍጥረታት ፈጠረ ብሎ ያስብ ነበር ልክ የቆላሲያስ መጽሐፍ ላይ እርሱ ከፍጥረት ሁሉ በኩር ነው የሚለውን ከፍጥረት ሁሉ የመጀመሪያ ፍጡር ነው ብሎ አንብቦ ማለት ነው በኩር ነው ሲል ዋናነቱን ባለቤትነቱን ምንጭነቱን ክብሩን ለማሳየት ነው እንጂ ተፈጣሪነቱን ለማሳየት አይደለም ስለዚህ የአርዮስን አስተሳሰብ በአዲስ ኪዳን ማግኘት አይቻለም አዲስ ኪዳን ኢየሱስ ክርስቶስን ከፍጥረታት ሁሉ በፊት በመጀመሪያው የነበረ ነው እንጂ የጀመረ አይደለም አሁን በዚህ ዘመን አለ አንዳንድ አርዮሳዊ አስተሳሰብ የሆነ ኢየሱስ ክርስቶስን እንደ የፍጥረት መጀመሪያ እንደ ተፈጠረ እንደ ፍጡር አርጎ የማይት ነገር አለ ደግሞ አንዳንድ ጊዜም ሳናስበው ዝም ብሎ ሰው የሆነ የተወለደ ያስተማረ በመካከላችን የተመላለሰ በመስቀል የሞተ እሱን እናስባለን ልክ ነው ግን ከዛ ሁሉ በፊት ደግሞ በመጀመሪያው የነበረ ዘላለማዊ የሆነ ጌታ ነው የምናመልከው ሁለተኛው ዮሐንስ የሚነግረን ይሄንን ትንሽ ከታች ወደ ላይ አምጥቻለሁ ትንሽ ወደ ክላይማክስ እንድንሄድ ማለት ነው ከስካሁን ከተናገረው ወደ ከፍ ወዳለው እንድንሄድ ዘላለማዊ መሆኑ ብቻ ሳይሆን የኢየሱስ ክርስቶስን ዘላለማዊነት ይነግረናል የዚህን ቃል የሎጎስ ዘላለማዊነት ከዛ ቀጥሎ ግን ዮሐንስ የዚህን የሎጎስን የኢየሱስ ክርስቶስን ፈጣሪነት ደግሞ ይነግረናል በመጀመሪያው ቃል ነበር ብቻ ሳይሆን ፈጣሪ የሁሉ ፈጣሪ እንደሆነ ይነግረናል አሁንም ዮሐንስ አንዳንድ በመጀመሪያው ቃል ነበር ዓለም በእግዚአብሔር ዘንድ ነበር በእግዚአብሔር ዘንድ ማለት ከእግዚአብሔር ጋራ በተለየ ሪሌሽንሺፕ ማለት ነው በተለየ ግንኙነት በእግዚአብሔር ዘንድ ነበር ከእግዚአብሔር ጋር ነበር ተብሎ ሊተረጎም ይችላል በመጀመሪያ ቃል ከእግዚአብሔር ጋር ነበር ከዛ በኋላ እንመጣበታለን ዓለም እግዚአብሔር ነበር ከዛ በኋላ ይህ በመጀመሪያው በእግዚአብሔር ዘንድ የነበረው ይሄ ሎጎስ ሁሉን እርሱ ፈጠረ ነው ቀጥሎ ያለው ስለዚህ የኢየሱስ ክርስቶስ አንዱ ሌላው ክብር በላያችን ላይ ሊመጣብን የሚያስፈልገው ሁሉ ጊዜ ሊከበን የሚያስፈልገው ኢየሱስ ክርስቶስ ህይወት ያለው ነገር ሁሉ የፍጥረታት ሁሉ ምንጭ እሱ ነው ፈጠረ ፈጣሪ ነው ሁሉ በርሱ ተፈጠረ ከተፈጠረው ሁሉ ያለ እርሱ የተፈጠረ የለም ዕብራውያን ምዕራፍ 1 ቁጥር 2 ላይም ስለ ልጁ ሲናገር እሱ ነው የሚነግረን እግዚአብሔር በልዩ ልዩ አይነት መንገድ በብዙ አይነት ጎዳና ለአባቶቻችን በነቢያት ተናግሮ አሁን ግን በአዲስ ኪዳን ማለት ነው ለኛ ዓለማትን በፈጠረበት በልጁ ተናገረን ይላል ዓለማትን በሙሉ ዓለማትን ማለት በኋላ በቆላሲያስ ላይ ቅዱስ ጳውሎስ እንደገለጸው የሚታዩትን የማይታዩትን በሰማይ ያሉትን በምድር ሁሉ ያሉትን እርሱን ሁሉ የፈጠረ ነው ኢየሱስ ክርስቶስ የፍጥረታት ምንጭ ሆነ ቆላሲያስ ምዕራፍ 1 ላይ ስታነቡ እንደምታገኙትላችሁ ይዘረዝረዋል ቅዱስ ጳውሎስ ክርስቶስንም ያከብርበታል የሚታዩትን የማይታዩትን በሰማይ ያሉትን በምድር ያሉትን ከምድር በታች ያሉት ቢሆኑ አለቆች ቢሆኑ ስልጣናት ቢሆኑ መንፈሳዊው ዓለም ቢሆን ይሄ ምናየው ስጋዊና ይሄ ቁሳዊ ነገር ብቻ ሳይሆን በሰማይና በምድር ያሉ መንፈሳዊ የሆኑ ቅዱሳን መላእክትን ያካትታል የወደቁትን መላእክት ያካትታል የማናውቃቸውን ፍጥረታት ያካትታል እነኚህን በሙሉ እሱ ነው የፈጠራቸው ክርስቶስ ይላል ይሄ በዘመናችን በጣም ዘመናችን ዲው ይሄን ክርስቶስን ለማክበር የተመቸ ዘመን ነው ብየንም አስበው ምክንያቱም ፍጥረት ድሮ በነበረችን ዕውቀት ብቻ ላይ የተመሰረተ አይደለም አሁን ብዙ የማናውቃቸው የነበሩ ፍጥረተ ዓለማት በሳይንስ እየተገኙ ያሉበት ዘመን ነው በጣም እግዚአብሔርም ከሰማይ ሆኖ የፈቀደልን ይመስላል እንዲገኙ ታላቅነቱን እንድናከብር ማለት ነው የሚያስገርም ነው የፍጥረት ትልቅነት የፍጥረት vastness የፍጥረት ታላቅነት የሚያስገርሙ አይነት ፍጥረታት እየተገኙ ነው እርግጥ ጥንትም ቢሆን እግዚአብሔር በመንፈሱ ለሚወዳቸው አሳይቷቸዋል አሁን ዝም ብየቀና ብየ ሳይ ሰማይ አንድ ነው
ግን ሰማያት ብለው እንዲጮሁ አርጓቸዋል ጥንት ገና ይሄ ሁሉ ሳይንቲፊክ ዲስካቨሪ ከመኖሩ በፊት ሰማያት እግዚአብሔርን ክብር ይናገራሉ መዝሙር 19 ላይ ሌላ ብዙ ሰማያት እንዳሉ እግዚአብሔር በመንፈሱ ለቅዱሳኑ ገልጧል እግዚአብሔር በመንፈሱ አሳይቷቸዋል እግዚአብሔር በመንፈሱ እንዲጽፉ አርጓቸዋል ግን ሳይንስ ማውንም ይጋራን ምንድነው እንዲያውም የምንኖርባት የኛ መንደር በጣም ትንሿ መንደር ናት በጣም ትንሽ የከዋክብት ክምችት ያለባት ናት በብዙ ቢሊዮን የሚቆጠሩ ናቸው ቢሊዮንና ቢሊዮን ናቸው ይሄ ለኛ በጣም ትልቅ ይመስላል ብዙ ይመስላል ግን ከዛ በላይ በጣም ግዙፍ የሆኑ ከዚህ ቁጥር በላይ በጣም የበዙ ታላላቅ ፍጥረታት አሉ በዚህ ዓለም ላይ የምናያቸው የማናያቸው የደረስንባቸው ያልደረስንባቸው በሰማይ ያሉ በምድር ያሉ ቁሳዊ የሆኑ መንፈሳዊ የሆኑ እነኚህን በሙሉ የፈጠረ ነው እግዚአብሔር ወልድ የዓለማት ሁሉ ፈጣሪ ነው ኢየሱስ ክርስቶስ የምንከተለው ሰው ሆኖ ሊፈልገን መጥቷል በኋላ እንደምንመለከተው በመካከላችን አድሯል እኛን ሆኗል ከኛም በታች እንዲያውም የመጨረሻውን የወንጀለኛ ሞት ሞቷል ስለኛ የተረገመ ሆኗል ተንቋል ተተፍቶበታል በተናቀ ቦታ ነው የተወለደው የመጨረሻውን ዝቅታ ወርዷል ፊልጵስዩስ ምዕራፍ 2 ላይ እንደሚነግረን በዚህ ስናውቀውም ጥሩ ነው በዝቅታው ሰው ስለሆነ ግን በዚህ ብቻ አመሯችን ተይዞ መኖር ግን የለበትም እየተገረመን እየተደነቀን እንድንኖር የሚያረጋን ይህ በመካከላችን የተገኘው ጌታ በጣም ትልቅ ጌታ ነው ያልጀመረ ያልተፈጠረ በመጀመሪያው የነበረ ሁሉን የፈጠረ አምላክ ነው የምናመልከው ኢየሱስ ጌታ ነው ብለህ ስትመሰክር ነው የምትድነው የሚለው ጳውሎስ ይሄን ነው የሚመስለኝ እኔ ኢየሱስ ጌታ ነው የዘመናት ሁሉ ጌታ ነው በመጀመሪያው ነበር የፍጥረታት ሁሉ ጌታ ነው ካለመኖር ወደ መኖር ያመጣቸው የህይወት ምንጭ የሆነ ክርስቶስ ነው እንዲህ ስናምን ነው የምንድነው እንዴው ደግሰው ነበር ብቻ አያድንም እንዴው ጥሩ መምህር ነበር አሉ አያድንም መጽሐፍትን እንመርምር መጽሐፍትን እንመልከት እውነት ነው አርነት ያወጣቸዋል የተባለው እውነትን ታውቃላችሁ ብሏል እርሱም እውነትን ማወቃችን ደግሞ አርነት ያወጣናል አርነት ነጻነት የሚሰጠን እውነት ይሄ ነው ኢየሱስ ክርስቶስ ዘላለማዊና ፈጣሪ የሆነ ጌታ ነው በዚህ መልኩ سنከብረው በዚህ መልኩ سنቀበለው ነው የዘላለምን ህይወት የምናገኘው ይሄ ምን ማለት ነው ስለ ክርስቶስ ሙሉ እምነት ገና ላላመነን ሰዎች በሙሉ ክብሩ እንድታምኑ አበረታታችኋለሁ ኢየሱስ ክርስቶስ ደግ ሰው ነበር ብቻ ደግ መምህር ነበር ብቻ በታሪክ ነበር ብቻ ይሄ ብቻ አያዋጣም ኢየሱስ ክርስቶስ የዘላለም ፈጣሪ መሆኑን መቀበል መቻል ያስፈልጋል ክርስቶስን ተቀበለን ለምንኖር ክርስቲያኖች ደግሞ እርግጥ ኢየሱስ ክርስቶስ መጽሐፍ ቅዱስ ራሱ እንደሚነግረን ወንድማችን ነው ወዳጃችን ነው አፍቃሪያችን ነው አጠገባችን ያለ ነው ጓደኛዬ ነው ግን ደግሞ የመጠቀ አምላክ ነው ከጊዜ የመጠቀ የዘላለም ጌታ ደግሞ ከፍጥረታት ሁሉ የመጠቀ መገኛቸውና ፈጣሪያቸው የሆነ ነውና በዚህ እንድናከብረው በዚህ በልባችን ሁሉ ጊዜ እንድናከብረው ያስፈልጋል ብዬ አምናለሁ ከነ ሙሉ ክብሩ ኢየሱስን የሚወድና የሚያከብር የተቀበሉ ሰዎች እንድንሆን እግዚአብሔር ሁላችንን ይርዳል እንደዳችሁ የፕሮግራማችን ተመልካቾች ባለፉት ሳምንታት በወንጌላዊ ያሬድ ጥላሁን እግዚአብሔርን መምሰልና ሥራ በሚል ርዕስ እየተዘጋጀ ይቀርብ የነበረውን ውይይት ስትከታተሉ እንደነበር እናስታውሳለን በዚህ ጊዜ እግዚአብሔር አምላክ ብዙ እንደተናገራችሁ እንዳስተማራችሁ ተስፋ እናደርጋለን ለዛሬ ያዘጋጀነው ዝግጅት በዚህ አጠናቀናል መልካም ሳምንት እግዚአብሔር ዘመናችሁን ይባርክ